ወንድሜ በጣም በአእምሮ በሽተኛ ሆኖ በጣም ታመመ። እዚህ ያሉት አንድ ቀን የሆነ ጊዜ አይቷል፣ ብዙዎች አይቷሉና በጣም ሲታመም ደነገጥኩና ወደ ተዳለ ወደ ፉሪ ገሳው ሰርኩ። በዛም ቦታ ላይ ያው ፎቶ ይዤ ነው የሄድኩት ስምም አልጠራም። ያው ፎቶ ላይ እጅ ጭኖ ጸለለ። ያ ወንድሜ ተፈወሰ። ጌታ ለዘላለም የተባረከ ይሁን። አሁን ስራ እየሰራ ነው። ያው አእምሮ ታሞ እጅ እግር ታስሮ በእስር ነበር ሲመላለስ የነበረው። አሁን ያንን መድኃኒቱ ሁሉ ተው፣ እስከዛሬ ያው የቆየሁት መድኃኒቱ እስከሚተው ብዬ አስበው ነበረ። ያንን መድኃኒቱ ተው፣ አሁን ስራ እየሰራ ነው። እስራቱ ተፈቷል። ጌታ ድንቅ አድርጎልና ጌታ ለዘላለም የተባረከ ይሁን። ምገርም ነው እሱ ያለው የኔ ወንድም አይምሮን ነው አይደል? አይምሮን በጣም ታመመ ይላል። በጣም ተጨንቄ ፎቶውን ይዤ ወደ ገስታውስ ሄድኩኝ ይላል። በዛው በገስታውስ በኩል አውራ እስራኤል ዳንሳ ቃል አወጣልኝ፣ ጸለየልኝ። ወዲያውኑም ነው ፈውሱ በላዩ ላይ ጸና። ወንድሜ አሁን ተፈውሶ ስራ ጀምሮ ስራ እየሰራ ነው ይላል። ጌታን አክብሩለት። ወንድም ለስንት አመት ነበር ታሞ የነበረው? ማለት ከ92 ነበረ ሲታመም የነበረው። ከዛ ተነስ ዳግመኛ እንደገና ያው ተወ፣ እንደገና እየሰራ ተነሳበት። እዚህ ልክ ጌታ እንደተቀበለ ያንን መንፈስ ተነሳበት። ያንን ደግሞ አሁን ምን ይሻለኛል እያልኩ ያው በጭንቅ ወደ ገሳው ሰርኩ። እግዚአብሔር ደግሞ ድንቅ አድርጎልኛል። ድንቁ ኢየሱስ ድንቅ አድርጎልኛል። ለዘላለም ስሙ የተባረከ ይሁን። በዚህ አጋጣሚ ደግሞ ያው ለሐዋርያና ለአንተነ ስጦታ ይዤ መጥቻለሁ። ስጦታ ደግሞ ማየት ከፈለጋችሁ ባለቤቴ እዚህ አለችና መታ ለነሱ ታስረክባለች። ያው አዋሪ አሁን ስለሌለ ሀንቾ አለች። በሀንቾ ወክላ መቀበል ትችላለች። ባለቤቴ መታለች፣ ያው መስጠት ትችላለች። ማየት ከፈለጋችሁ ያው ከሆነ በደንብ ይጨበጨባል። ኢየሱስ ጌታ ነው። እኔ ምለ እንደው ምን አሰባችሁ አለበሳችሁ? ጌታ ለዘላለም የተባረከ ይሁን። ያሰበነው ምንድነው? እዚህ ቤት የራሱ የሚሆነው ነገር በጣም አስገራሚ ስለሆነ ማለት ነው።
እኔ አሁን ከወንድሜ አንድ ወንድሜ ፈወሱ ብቻ አይደለም እዚህ ጋር የሚፈወሰው ነገሮችን ሳያየው የእግዚአብሔር ክንዱን ሳያስበው ማለት ነው በጣም የተደረገለን ነገር አሁን ይሄ ማለት በጣም ያንሳል እግዚአብሔር ስሙ የተባረከ ይሁን ጣላት ደሞ ቅጥል ይባለ ምክንያቱም ምንድነው ጣላት ይሄ ነገር እንዲሆን አይፈልግም የጣላት ሁሉ ግዜ የጣላት ነገር ምንድነው ውሸቱ ነው አልሆነም የሚለው ነገር ያመጣል ግን ሆኖን ስለአየነ ማለት ነው ይሆነ በቃ ከተደረገው አሁን በእውነት ያንሳል ገና እናደርጋለን ገና ይሆንላል ብዙዎች ደሞ እዚህ የመጡ እዚህ ባዶ ራሱ መጥቶ ማለት ነው ሐዋርያ ሳያገኝ ተፈውሶ ይሄዳል የጌታ መንፈስ ደሞ አንዳገ እውነት ጌታ ምስክር ነው የጌታ መንፈስ ያው እዚህ ስትመጣ ማለት ነው ሰውነታዊ ሰዓት ነው የሚሆነው የሌላም ደሞ እንደዛ ስለሚሆን ማለት ነው ስለማመን ማለት ነው የእግዚአብሔር አብሮነትና የእግዚአብሔር ህልውና እዚህ ስላለ በጣም ደስ ብሎኛል ለዚህ ነው እንደዚህ ያደረገ ነው ያሰበ ነው ይሄን ነው አጨብጭቡ ለጌታ ከበረ ነብይ ታንቾስ ጌታ ኢየሱስ ይባርክሽና ባርካቾስ እሺ ኢየሱስ ክርስቶስ ጌታና እንደ እግዚአብሔር ሲተባረካችኋለሁ ለማድረግ ስላደረጋችሁ አይደለም ለማድረግ ባሰባችሁ በዛ ሰዓት እግዚአብሔር እናንተን ባርኳችኋል በጌታ በኢየሱስም ደሞ ነው ባርካችኋለሁ ባወጣችሁበት ሳይሆን በኢየሱስም ያላሰባችሁበት ምንጭ በኢየሱስም በፈታችሁ ይፍለቅ አሜን ተከራካሪ የሌለው ሮቦት በኢየሱስም ይፍለቅ እናንተ አስባችሁ ትንሹን አድርጋችኋልና በብዙ መቀበል በብዙ ማጨድ በኢየሱስም ሆነባችሁ በቤታችሁ ጭንገፋ በሽታ ራብ ማጣት በኢየሱስም ከለከልኩት ከዚህ ቀን ጀምሮ በኢየሱስም ለምልሙ እቺ ቀን በኢየሱስ ክርስቶስም ለእናንተ የምልክት ቀን ትሁን በኢየሱስም ተፈጸመ የተናገርሽው ያንደበትሽ ቃል በጌታ በኢየሱስም ይጽናላችሁ ኢየሱስ ጌታ ነው እኔ በጣም ደስ ብሎኛል ጨርቅ አይደለም እንደ ጨርቅ እንዳታስቡት ኢየሱስ ጌታ ነው ለምን ቢባል የክርስቶስ ኢየሱስ መንፈስ በውስጣቸው እንዳለ አምናለሁ ስለዚህ ያ መንፈስ ነው እንዲያካፍሉ ያስገደዳቸው ነሆኔ ቆሜ እግዚአብሔር ሴት ስለበረከት ስትባርካቸው እኔ በጌታ መንፈስ ሳይ ከሱ ተርፎት ለሰው የሚሰጥ ህይወት አይደለም ማለት በጌታ ፊት ሆኜ ነው መናግራቸው ግን መባረክን የሚያውቅ የሰማይ አምላክ እግዚአብሔር እንደሚባርካቸው አምናለሁ እንደ እግዚአብሔር ሰው እናገርባለሁ ጻድቅ ሲራብ ዘሩም እህል ሲለምን አላየሁም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስምና ስልጣን ዘር ማንዘር እስከማይራብ ድረስ እስከማይቸገር ድረስ በህይወትህና በኑሮህ በቤትህ በልጆችህ ላይ ተአምራት ይሁን በኢየሱስ ስም ተአምራት ይሁን በኢየሱስ ስም ተአምራት ይሁን እኔ ምለ አንተ ስራ የለህም እ ስራ ተሰራም ኢየሱስ ጌታ ነው ከ800 ብር ጋር የተያዘ ነገር ምን ታውቃለህ ከ800 ብር ጋር ወር ጠብቆ 1 2 3 ብሎ 30 ቀን ቆጥሮ የሚመጣ ምን ታስታውሳለህ ያው ማለት ቤት ኪራይ የቤት ኪራይ በጌታ መንፈስ ወደምት ኖሮበት ግቢ ስገባ ትምርት ቤት የልጅ ትምርት ቤት ወራዊ ነው ስምንት ወራዊ ክፍያ ነው እቺን ወራዊ ክፍያ እንኳን እንዴት እንደምትከፍል አንተና ጌታ ናችሁ የምታውቁት እውነት ነው አሁን ይሄን ስንት ብር እንደገዙት ባላውቅ ማለት ነው 800 ብሯ በጭንቅ ነው የምትከፈለው እሱ ግን ይሄን ይዞ መጥቷል ያቺን 800 ብር ደግሞ የምታገኘው ቤት አከራይተ ነው በጣም ትክክል ነኝ እግዚአብሔር ሰው በጣም እውነት ነው እሷም ቤት ሲላት ከራያለች ሲላት አፋን ከፍታ ተቀመጣለች በጌታ መንፈስ ወደ ግቢው ስገባ 1 2 3 4 ሰርቪሶች አየው ልክ ነኝ 4 ሰርቪሶች አሉ ከነዚህ ሰርቪሶች በመታገኘው ነገር ነው የምትተዳደረው ከዛ ውጪ ስራ የለም ህይወት የለም ኑሮ የለም ምንም ነገር የለም ከጸለቱ ውጪ ሌላ አንተ ከጸለቱ ውጪ ሌላ ከዚህ ከምን ውጪ ከጸለቱ ውጪ ሌላ ከምን ውጪ ከጸለቱ ውጪ ሌላ ከምን ውጪ ከጸለቱ ውጪ ሌላ ምንም የለኝ ለጌታ ይጨበጨባል በጸሎት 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 ይወድጂ በጸሎት ለጌታ በደንብ ይጨበጨባል
የሰማይ አምላክ እግዚአብሔር እንደዚህ ብሎኛል ከዚች ማይክሮሰከንድ ጀምሮ እባርካለሁ አይኖችን ጆሮችን ከፍታለሁ በእጆች ላይ ድንቅና ተአምራት አደርጋለሁ ይቺን ብላቴና በመድሪቱ ላይ እገልጣታለሁ በእውቀት በጥበብ መንፈስ እባርካታለሁ ፈጽሞ ዘላለማችሁን እባርካለሁ ታሪካችሁ ተቀይሯል አዲስ ነገር ሆነላችሁ ለምለሚ በኢየሱስም የፈራሽው አይወርሰሽም ለጌታ በደም ቢጨበጨባ እግዚአብሔር ይባርካችሁ ልባርካችሁ ስለወደድኩ ነው ያው እዚህ ቤት ከጀመራችሁም ጀምሮ አብረን ነው ያለነው እና ያለው ነገር ሁሉ ደስ ይላል እና እግዚአብሔር ጸጋ ያብዛላችሁ በርቱ አፖስትልንም እግዚአብሔር ይባርከው ሃናንም እግዚአብሔር ይባርካት ከዚህም የበለጠ ጸጋውን ጽናቱን ያብዛላት ስትሄጂ አዝነን ነበር ስትመጪ ደግሞ እጅግ ደስ ብሎናል እንኳን ጌታ ይረዳሽ ልጆችሽም እንኳን እግዚአብሔር ተበቀልሽ እንኳን ወደ ኢትዮጵያ በሰላም መጣሽ አፖስትልም ናፍቋል አርግጠኛ ነኝ እኛም ደግሞ በሆነው ነገር አዝነን ነበር ግን እግዚአብሔር ረድቷቸዋል እነት እግዚአብሔር ከእናንተ ጋር ነው ክብር ለናዝሬቱ ለኢየሱስ ይሁን በጣም ደስ ብሎናል ተባረኩ አንተኔ ደግሞ አንተንም እግዚአብሔር ይባርክ ጸጋህን በጣም ነው ምቀናው ደስ ይላል በርታ እግዚአብሔር ይርዳችሁ ተባረኩ አሜን ተባረክ ዘላለም ይባረክ ኢየሱስ ጌታ ነው ደስ ያለው ሰው ካለ ለጌታ በደንብ ክብር ያመጣል